እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ የእግዚአብሔር ጥሪ በሚል ርዕስ እንማማራለን። ሁላችሁም ይህንን ቃል ይሰማችሁ ቃሉን አብራችሁ ትላላችሁ። የእግዚአብሔር በሉ ጥሪ። እንደ እግዚአብሔር ፈቃድ በኔ በኩል ስለዚህ እንማማራለን። ስለ እግዚአብሔር ጥሪ ዘመነ ጽጌ ስንል የእመቤታችንን ስደት ምናስብበት ጊዜ እንደሆነ ይታወቃል። የእግዚአብሔር ጥሪ ብለን ደግሞ መነሻ እንዲሆነን ምክንያት የሆነን የቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 16 ጀምሮ ሄሮድስ የተባለ ንጉስ ኢየሱስ ክርስቶስን ሊገድል ፈልጎ ባጣ ጊዜ ድንግል ማርያምን በአካል አያውቃትም፣ ኢየሱስ ክርስቶስን በአካል አያውቀውም። እንዳሁኑ ዘመን በፌስቡክ ወይ በተለያየ ሚዲያ ፖስት የሚደረግበት የሰው ፎቶ ስለሌለ፣ በወቅቱ እማኝም ስለሌለ 2 ዓመት የሆናቸውንና ከ1 ዓመት ጀምሮ ያሉትን ሕፃናት እንዲገድሉ አዘዘ ይላል። ይሄ በትርጓሚያችን የእነዚህ ሕፃናት ቁጥር ምን ያህል ነው የሚለውን ቃል በቃል መጽሐፍ ቅዱስ አይናገርም። ሕፃናት መሞታቸውን ብቻ ነው የሚናገረው መጽሐፍ ቅዱስ። ታዲያ እነዚህ ሕፃናት ቁጥራቸው ስንት ነው ብለን በታሪክ በትርጓሜ አባቶቻችን የነገሩን 144,000 ሕፃናት ናቸው። ትምህርቱ የሚያጠነጥነው እዚህ አካባቢ ነው ብዙ ጊዜ። ምክንያቱም የእመቤታችን ስደት ብዙ ጊዜ የምናስበው ከረሃብ ከጥም ከችግር አንጻር ብቻ ነው። አዎ ረሃብ አለ፣ ጥም አለ፣ ፍርሃት አለ። ልጄን ይገሉብኛል የሚል ፍርሃት፣ ብዙ የህሊና ቁስሎች አሉ። ያ ሽማግሌው ስምዖን እንደ ሰይፍ የሚሰነጥቅ ሐዘን በልብሽ ያልፋል ሲል ከተናገረው ነገር አንዱ ይሄ ነው፣ በስደቷ ጊዜ የደረሰባት። ግን ከዚህ ስደት ደግሞ ያተረፍነው ብዙ በረከት አለ፣ በጣም ብዙ በረከቶች አሉ። እሱን ማሳየት ነው። ሁለተኛ፣ ብዙ ጊዜ የእመቤታችንን ስደት ስንነግራችሁ ወይም ደግሞ በአውደ ምሕረቱ እሱ ሰፊውን ጊዜ ይዝና ከስደቱ ጋር ሊታወሱ የሚገባቸው 144,000 ሕፃናት አሉ። ማቴዎስ 2:16 ላይ እንደነገርኳችሁ ሄሮድስ ኢየሱስ ክርስቶስን መግደል ማስገደል በፈለገ ጊዜ ሁሉንም ሰዎች ሰብስቦ 2 ዓመትና ከ1 ዓመት ጀምሮ ወይም እስከ 2 ዓመት ያሉትን ሕፃናት በሙሉ አስገድሏል። 144,000 ሕፃናት ናቸው በቁጥር። አሁን እዚህ ጋር ነው ጥያቄው። ለምንድን ነው ቅዱስ ገብርኤል ለሽማግሌው ለዮሴፍ ተገልጦ ንሳ ሕፃነ ወእሞ ወሁር ውስተ ብሔረ ግብፅ፣ ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሂድ ብሎ ሸኝቶ መንገድ ጠቁሞ ከሄሮድስ ሰይፍ እንዲያመልጡ አስቀድሞ በመናገር ድንግል ማርያም ያለ ጊዜዋ እንዳታዝን አድርጓል? ኢየሱስ ክርስቶስ በእናቱ ጀርባ ሆኖ እንዲሰደድ ምክንያት ሆኗል ቅዱስ ገብርኤል። ልናነሳውና ልናውቀው የሚገባን ጥያቄና መልስ እነዚህ 144,000 ሕፃናት እናቶቻቸው በጀርባቸው በእጆቻቸው አዝለው ያመጧቸው እርዳታ እንቀበላለን ብለው ነው። እርዳታ ስለማቀርብ፣ ስለዚህ ይህንን እርዳታ መቀበል የምትፈልጉ ሰዎች በሙሉ እዚህ እኔ ካለሁበት ቦታ ተሰብስባችሁ ተገኙ የሚል ጥሪ ስለተላለፈ በዚህ ጥሪ መሰረት ነው 144,000 ሕፃናት በእናቶቻቸው እጅ ተሰብስበው ወደ ስፍራው የመጡ ወደሚገደሉበት ስፍራ። እንዳውም የሚገርማችሁ ያልወለዱት ሴቶች 3-4 ልጅ ካላቸው ሴቶች ልጅ እየተበደሩ ሁሉ ይሄዱዋሉ፣ እርዳታ ለማግኘት ሲሉ ማለት ነው። እኔም ወላጅ ነኝ እርዳታ ያስፈልገኛል ለማለት ማለት ነው። እነዚህ ሕፃናት በተውሶ የመጡ በእናቶቻቸው ቅፎ ነው የመጡ 2 ዓመት የሆናቸውና ከ1 ዓመት ጀምሮ ያሉ ሕፃናት በሄሮድስ ሰይፍ
በጌታችን በኢየሱስ ክርስቶስ ምክንያት እንዲሞቱ ምክንያት ሆኗል ክርስቶስ አምላካችን ክርስቶስ አምላካችን ለሞት ላደለም ሳይሆን የህይወት ምክንያት ሊሆነን እንጂ የሞት ምክንያት ሊሆነን አይደለም ክርስቶስ አምላካችን ሰው የሆነ ለህይወት እንጂ ለሞት ምክንያት ሊሆነን አይደለም እነዚህ ህፃናት ግን በሄሮድስ ሰይፍ አንገታቸው ተቀልጦ ሲገደሉ በክርስቶስ በአምላካችን ምክንያት ነው እሱን ለማግኘት እሱን ያሳደርኩ እሱን የገደልኩ መስሎት ነው እሱን የምገድል መስሎት ከነዚህ ህፃናት አንዱ ሊሆን ይችላል በማለት ነው ይሄ ሁሉ ህፃን ይገደል ዘንድ ያስፈልገ እና አሰባችሁታል ቅዱስ ገብርኤል ድንግል ማርያምን ከልጇ ጋር እንድትሰደድ መንገድ አሳይቶ መንገድ ጠቁሞ እነዚህ 144000 ህፃናትን ተሸክመው የመጡ እናቶች ግን እናቶቻቸው እንደታቀፏቸው የሄሮድስ ሰራዊት በጭካኔ ከእናቶቻቸው እጅ ያስጣሉ በሰይፍ ሲቀሏቸው የልጆቻቸውን ስቃይና መራራ ሀዘን ፊት ለፊት የሚያዩ የእናቶችን ባ አስባችሁታል ስላችሁታል በጣም ከባድ መሪር ሀዘን ነው ቅዱስ ገብርኤል ለመሆኑ ለእመቤታችን አዝኖ 144000 ህፃናትን ለወለዱ እናቶች ለምንድነው ያላዘነው ቅድስት ድንግል ማርያም ከሄሮድስ ሰይፍ እንድትድንና እንድታመልጥ መንገድ ያሳየ የጠቆመ መልአክ በእነዚህ 144000 ህፃናት እናቶች ላይ ለምን ጨከነባቸው በሁለቱም በሟቾችም በወላጆች በእናቶቻቸውስ ለህይወት ምክንያት ሊሆን የመጣ መልአክስ ለምንድነው ለሞት ምክንያት የሆነ አብረን ከስደቱ ጋራ ከዚህ ወቅት ጋራ ልናውቀው ልንማረው የሚገባ አንድ ጥያቄ ነው እሱን በአባቶቻችን ትርጓሜ በእኛ ፍልስፍና አይደለም በመጻሕፍት ትርጓሜ መሰረት እንመለከተዋለን ቅዱስ ገብርኤል በእውነት ጨክኗል ከላይ ስናየው ይመስላል ግን ምንድነው እውነቱ የእግዚአብሔር ጥሪ እነዚህን ህፃናት በሰይፍ ባሰቃቂ ሞት ወደ እግዚአብሔር መንግስት እንዲመጡ ያደረገበት ምክንያት ምን ሊሆን ይችላል? እነዚህ ህፃናት ወላጆቻቸው ስንዴ እንቀበላለን እርዳታ እናመጣለን ብለው ሲሄዱ አስከሬን ይዘው የተመለሱ ህፃናት እናቶቻቸው እንደው ቢያንስ እንደው ሰዓት ተዛብቶባቸው መንገድ ተለውጦባቸው በሆነ መንገድ ከዚህ ሰይፍ እንዲያመልጡ እንዴት አላደረጋቸው? ምንድነው ቅዱስ ገብርኤል የጨከነበት ምስጢር? ይሄ ባጭሩ እንዲህ የሚል መልስ አለው። የማቴዎስ ወንጌል ምዕራፍ 27 ቁጥር 25 ጀምሮ ወይም ቁጥር 24 ጀምሮ ብትመለከቱት የማቴዎስ ወንጌል ምዕራፍ 27 ቁጥር 24 ጀምሮ ብትመለከቱት እንዲህ አይነት ታሪክ አለ። ለዚህ መልስም ይሆን በመጀመሪያ መድኃኒታችን ኢየሱስ ክርስቶስ የተሰቀለው ስንት ዓመት ሲሆነው እንደሆነ ታውቃላችሁ? 33 አሁን እነዚህ ህፃናት በሄሮድስ ሰይፍ ባይሞቱ ባይገደሉ ኖሮ ስንት ዓመት ይሆናቸው ነበር? አብዛኞቹ የሁለት ዓመት ናቸው። የአንድ ዓመትና የአንድ ዓመት ከመንፈቅ ናቸው። ስንት ይሆናሉ ማለት ነው? ቢያድጉ ኖሮ የ32 የ33 ዓመት ጎልማሶች ነው የሚሆኑ አይደል? ቢያድጉ ኖሮ አሁን ክርስቶስ አምላካችን ሲሰቀል የሆነውን ተመልከቱ። ማቴዎስ 27 ቁጥር 24 ጀምሮ መድኃኒታችን ኢየሱስ ክርስቶስ ወንጀለኛ ተብሎ በተለይ ደግሞ በአዳነው በመጻጉ አማካኝነት ሰንበትን የሻረ ተብሎ ተመስክሮበታል። ወንጀለኛ ተብሎ የተመሰከረበት በመጻጉ በኩል ነው። ያሳዝናል። በማን በኩል ነው አልኳችሁ? አቤት መጻጉ ታስታውሱታላችሁ? ይሄ ሰው ስንት ዓመት የተኛ ነበር ካልጋው? 38 ዘመን ካልጋ ተጣብቆ ይኖረ ነው። የዮሐንስ ወንጌል ምዕራፍ 18 ላይ መድኃኒታችን ኢየሱስ ክርስቶስ ሰንበትን ሽሯል ተብሎ ሲከሰስ አዎ ብሎ ምስክር ሆኖ የቀረበ በዮሐንስ ወንጌል ምዕራፍ 18 ላይ ቁጥር 20 ጀምሮ ስትመለከቱት ታገኛላችሁ። አዎ እኔን በሰንበት አድኖ አልጋዬን አሸክሞ ወደ ቤቴ ላከኝ ይሄ ነው ሰንበትን የማያከብር ብሎ በጌታችን በኢየሱስ ክርስቶስ ላይ ምስክር ሆኖ የቀረበ መጻጉ በበሽታ ስም የሚጠራው ታማሚው ሰው ነው። እዚህም ጋር አንድ ቁም ነገር አይቶ መሄድ ተገቢ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 12 ላይ
وبعهدتو وإتوسا إيا إمارة زأهيو السجن يادانون على وكم يا يوحنا سونجيل مرافع مسكتر أسرولة تلاي عندهم ملك على الله أسكابرا تشبر عندهم بتشين كم من ناجر وبعهدتو بلوسكي وإتوسا إيا إمارة زأهيو السجن يادانون على وكم مالتنا ثلاثة سمنت زمن كالجا تتعبكو كنوربو على አልጋን ተሸክመ ሂድ ያለውን አምላኩን አያውቀውም አሁን ዓለም አወቁ ትልቅ ችግር እንዳይመስላችሁ ክርስቲያኖች አንዳንድ ጊዜ በእኛ ህይወት ውስጥ አወቁ ብለን ሃይማኖታችንን ታሪካችንን ማወቅ እንዳለብን ስንናገር አይ እናንተ ሳውቃችሁ መጨወታችሁ ተለወጠሚል የኛን ድክመት የሚለኩ ሰዎች አሉ የኛን የምግባር ድክመት ማለት ነው እንዲያውም አንዳንዶቹ ግፋ ሲል ልፍ ሲል ከ150 ዳዊት የልቤ ዋህነት ይላሉ ጸሎት ምን ያደርጋል የልብ ቅንነት ይበልጣል ነው እውነትነት ያለው ይመስላል ግን አደገኛ ንግግር ነው እውነት የመሰለው ውሸት ነው ይሄ ንግግር እውነት ይመስላል ከላይ ስታዩት የልብ የዋህነት ከሌለ ጸሎት ከንቱ ስለሆነ ግን የምንጸልየው ጸሎት ምን እንደሆነ ካላወቅን የምናምነው ሃይማኖት ምን እንደሆነ ካላወቅን ዝም ብሎ እንደው የእናት ያባቴ ሃይማኖት ማለት የምትመላለሱ ከሆነ ክርስቲያኖች የመጻጉን ስህተት ላለመድገማችሁ ምንም ዋስትና የላችሁ ምንም መጻጉ በድሜ ከሆነ ቤተሳይዳ በተባለችው የበጠመቂያ ቦታ 38 ዘመን ተጣብቆ ኖሯል ቤተሳይዳ ውስጥ ምን እንዳለ ያውቅም ድኖ ስለመሄድ እንጂ አዳኝ ማን እንደሆነ መዳኒት ማን እንደሆነ ድህነት ምን እንደሆነ ድህነት እንዴት እንደሚመጣ ፈውስ እንዴት እንደሚመጣ አያውቅም መዳን እንጂ አዳኙ ማን እንደሆነ ማወቅ እንኳን የማይፈልግ ሰው ነው ዝም ብሎ እዛ ቤተ ሳይዳ ተጣብቆ መኖር እንደውቀት የሚቆጥር ሰው ነው እና ቤተ ሳይዳ መኖሩ መልካም ነበር ቤተ ሳይዳ ማለት ቤተክርስቲያን ናት ቤተክርስቲያን ውስጥ እየኖሩ ቤተክርስቲያንን የማያውቁ ሰዎች መጨረሻቸው ምን ሊሆን ይችላል? ዮሐንስ 18 ላይ መጻጉ ምን አለ? ያዳነውን ስላላወቀ አልጋን ተሸክመ ሄድ ያለው ማን እንደሆነ ስላላወቀ በሐሰት መስክሮበታል። አዎ ሰንበትን የሻረሱ ነው። ይሄማ እንደው የሙሴን ህግ ያባታችንን ህግ ባለማክበሩ ወንጀለኛ ነው ሊሞት ይገባዋል በማለት ክርስቶስ አምላካችንን በጥፊ መቶታል። ዮሐንስ 18 ክርስቶስ አምላካችን ታስተውሳላችሁ ስለምን ትመታኛለህ ብሎት ነበር ምን አለው አልኳችሁ አቤት አልጋን ተሸክመ ሄድ ስላልኩ ነው ወይ ስለምን ትመታኛለህ ማለቱ ነው እውነት ነው እንደው ይሄ ሰው ለሰንበት ቀንቶ ቢሆን ለሙሴ ህግ ቀንቶ ቢሆን ኖሮ ያን ጊዜ ክርስቶስ አምላካችን መዳን ትፈልጋለህን ሲለው መዳንስ ስፈልግ ነበር ግን ሰንበት ነው ማለት አለበረበት አስመሳይ ግብዝ ነው ይሄ የስጋ ደዌ ብቻ አይደለም የህሊና ደዌም የነበረበት ታማሚ ነው ቅዳሴያችን ያወዘዋል ድዌ ህሊና የሚላቸዋል ያስተሳሰብ በሽተኞች ማለት ነው እግዚአብሔር ከሐሳብ በሽታ ይፈውሰን ሐኪም የማያድነን መርፌ ተወቅተን እንክብሉጠን የማንፈውሰው ትልቁ በሽታችን የህሊና ያስተሳሰብ በሽታ ነው እንደ ሀገርም ምን ተታመመበት እሱ ነው እንደ ማህበረሰብ ምን ቆስልበት እሱ ነው እና መጻጉ የስጋ ታማሚ ብቻ አይደለም ባስተሳሰቡም ልቡ ህሊናው አይምሮ የታመመ ነው አዎ መዳን ፈልጋለሁ ብሎ እንደምቦሳ አልጋውን ተሸክሞ ዘሎ ከሄደ በኋላ አሁን የሰንበት ቀናተኛ ሆኖ ለሙሴ ህግ አስከባሪ ሆኖ መጣኩ ግብዝ ከመሆን እግዚአብሔር ይጠብቀን ወነተኛ ሰው ቢሆን አዎ መዳንስ ፈልጋለሁ ዚሁ ካልጋ ተጣብቄ ኖራታለሁ እንጂ በሰንበት ቀንማ ልፈውስ አልጋ ይልሽከማ ይገባኝም ማለት ነበረበት አላደረገው ይሄ ሁሉ ግን የሆነው የፈጣሪውን ስርዓት ህግ ባለማወቁ ነው እሱ ያዳነውን አላወቀ ያዳነንን እንድናውቅ አምላካችን እግዚአብሔር ይርዳን ዚህ ማቴዎስ 27 ቁጥር 24 ጀምሮ ያሉ ሰዎች ያዳናቸውን የማያውቁ ግብዞች ናቸው ያዳናቸውን ምን የማይሉ ቅዱስ ያሬድ ተገርሞባቸዋል በጣም ተገርሞባቸዋል ባይሁድ እንዲህ ብሎ ይገረምባቸዋል ሶበሰ አይመረ ሰይጣን ከመይሰደድ በመስቀሉ
أميام كرومو لأيهود أمسكال كما يتكلو نازراوي كما يسكلو ماهيوي كما يقتلو يه ديابلوس يميسكالو من اندهون بياوك نورو أميام كرومو لأيهود أمسكال كما يتكلو أيهودن أمسكال اندي تكلو بالمكراتشو نبر نازراوي كما يسكلو نازراويون اندي سكلو ماهيوي كما يقتلو مدهاني تاچون آدانيون اندي سكلو بالمكراتشو نبر إلان ديابلوس هاو كوم نبره أيهود ما يوكتم نبر مدهاني تاچون قدوس باولوس اندتان أقرا سوبسا أي مروغو لإغزي أسبات أمي ساك ألغو يكبرن جيت أو كوت بيهون بالسك قلو تنبر إلان على وقتهم أهون سلا على وقت ترافت ورمسلا تشوننا يا أب الليج على هون يا ماري أم الليج بيتشا مسلا تشوننا يا لب سو سجا ملكوتون سوور باتشوننا تامراتو تمرتو ألجبا تشوالنا إندي هالو بيلاتوس مجمر يا منيلا لذي مرافلاي إني كزيز أدق سودم نسونا يقولوا جون تاتبا إني كزيز أدق سودم من الدنيا له نسونا يعلنا جون تاتبا የነዚህ የህፃናት ቢጤዎች ከሄሮድስ ሰይፍ የተረፉት አያቶቻቸው አባቶቻቸው ተሰብስበው ግን ምን አሉ? ደሙ በእኛና በልጅ ልጆቻችን ይሁን አሉ። ደሙ በእኛና በማን ይሁን አሉ? ከሄሮድስ ሰይፍ የተረፉ ጎልማሳ ወጣቶች አሁን በዚህ ቦታ አብረው ተገኝተዋል። የአባቶቻቸውን ክፋት ወርሰው ያባቶቻቸውን ክህደት ወርሰው አንዳንዶቹ እንደመጻጉ ግብዞች ሆነው እነሱ ተሰብስበው ምን ይላሉ? ደሙ በእኛና በልጅ ልጆቻችን ይሆናል። አስቡት እነዚህ ህፃናት አድገው ቢሆን ከዚህ የተለየ ጣፈንታ ይገጥማቸው ነበር? በርግጥኛ እናውቀም እግዚአብሔር ግን ያውቃል። ቢያድጉ ኖሮ ጎልማሶች ናቸው ደማቸው እየፈላ የሙሴ ህግ ተሻረብን ብለው ሊሉት የሚችሉት አንድ ነገር ነው። ደሙ በእኛና በልጅ ልጆቻችን ይሁን ይህ ይሰቀል በርባን ይፈታ ክርስቶስ ይሰቀል ነበር የሚሉት። ስለዚህ ይሄንን አወቀና እግዚአብሔር አስቀድመው ያባቶቻቸው ክፋት ወደ ህሊናቸው ሳይመጣ አስቀድሞ ያባቶቻቸው ተንኮል አመጸኝነት ወደ ህሊናቸው ሳይመጣ በንጹህ ህሊናቸው እሱ ጠራቸው። ይሄንን መተርጉማኑ ምን ይሉታል? ቅዱስ ገብርኤል ጨክኖ አይደለም ህፃናቱን እንዲገደሉ ያደረጋቸው። እግዚአብሔር አምላክ ሰው የሆነው ለህይወት ምክንያት ሊሆንን እንጂ ለሞት ምክንያት ሊሆንን አይደለም። እነዚህ ህፃናት የተገደሉበት ምክንያት እንደዚህ ነው ይላል። የክርስቶስን ደም በማፍሰስ በሉስኪ ከአባቶቻቸው ጋር እንዳይተባበሩ። እነዚህ ህፃናት ቢያድጉ የመጨረሻ አጣፈንታቸው ይሄ ነው። ስለዚህ አምላካችን እግዚአብሔር አስቀድመው ሳይጠወልጉ ንጹህ መስዋዕት ሆነው ሳሉ ቅድም በአባቶቻችን ሲነበብ የሰማችሁት ወንጌል የማቴዎስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ እንደዚህ ህፃናት ካልሆናችሁ እንደ ህፃናት ማለት በእድሜ እንደ ህፃን መሆን ማለት አይደለም። ዝም ብሎ ህፃን መጫወት ማለት አይደለም። እንዲህ ይላል ቅዱስ ቄርሎስ ይሄንን ቃል ሲተረጉመው ወኮነ ህፃነ በእንቲአከ ባንተ ስላንተ አምላክህ ህፃን ሆነ ከመይ ረሲ ኪያከ ህፃነ በይውህና አንተን በይውህነት ህፃን ሊያደርግህ አምላክህ እግዚአብሔር ስላንተ ህፃን ሆነ ይላል። በእድሜ ህፃን ሊያደርገን አይደለም፣ በአስተሳሰብ ህፃን ሊያደርገን አይደለም፣ በይውህነት ህፃን ሊያደርገን። በምን አልኳችሁ? የውህነት ገርነት እንደ ህፃናት እንድንሆን አምላካችን እግዚአብሔር ህፃን ሆኖ ስለኛ ህፃን ሆኖ ተወለደልን። እንደነዚህ ህፃናት ማለት ነው ባጭሩ። እነተን መመስከር ወይም ደግሞ እነዚህ በነገራችን ላይ በሰማይታት ታሪክ ውስጥ ከስጢፋኖስ ቀድመው እግዚአብሔር አምላካችን በሰማይትነት የጠራቸው የአዲስ ኪዳን ሰማይታት የሚባሉትም እነዚህ 144000 ህፃናት ናቸው። አዎ ሃይማኖት አያውቁም፣ ክርስትናን አያውቁም። እግዚአብሔር ባወቀ ግን የክርስትና ሰማይ ስለ ክርስቶስ ነው የሞቱት፣ በክርስቶስ ምክንያት ነው የሞቱት። ስለዚህ ሰማይታተ ክርስቶስ ይባላሉ። ክርስቶስን እንገላለን ብለው ነው ሄሮድስ ሰራዊት ይሄን ሁሉ ህፃን የገደሉት ያረገፉት።
ስለዚህ የሐዲስ ኪዳን የመጀመሪያዎቹ ሰማያታት የሚባሉት 144000 ህፃናት ናቸው። እነዚህ ህፃናት ቢያድጉ ኖሮ አባቶቻቸው አያቶቻቸው ቢጤዎቻቸው ያደረጉትን ክፋት ተባብረው የክርስቶስን ደም እንዲፈስ ያደርጉ ነበር። ክርስቶስ ይሰቀል በርባን ይፈታ ብለው ይጮሁ ያድሙ ነበር። ስለዚህ እነዚህ ህፃናት ከአባቶቻቸው ክፋት ሳይደርሳቸው ህፃን ንጹህ ህፃን ሆነው ሳለ አምላካችን እግዚአብሔር የመጀመሪያዎቹ ሰማዕታት ምስክሮቹ አድርጎ በወንጌል ጠራቸው። ምስክሮቹ አደረጋቸው። ምኖቹ አደረጋቸው? እግዚአብሔር እንዲህ ይጠራል። የእግዚአብሔር ጥሪው መንገዱ ብዙ ነው ክርስቲያኖች። አሁን ወደ ማጠቃለያ መልእክት ወደ ራሳችን ስንመጣ ከታሪኩ ወጥተን ብዙ ጊዜ ህፃናት ሲሞቱ ሽማግሌዎች ሲሞቱ ወይም ጎልማሶች ሲሞቱ ቸኮለ እግዚአብሔር ቸኮለባት እግዚአብሔር ቸኮለበት እምንል አለን። ማስተካከል አለብን። እግዚአብሔር አይቸኩልም፣ እግዚአብሔር አይዘገይም። እግዚአብሔር አይቸኩልም፣ እግዚአብሔር ምን አይልም አልኳችሁ? አቤት በእነዚህ ህፃናት እናቶች ቦታ ሆናችሁ ካሰባችሁት እውነት ነው። እነዚህ ህፃናት ከእጆቻቸው እየወረዱ መዳፋቸውም ላይ ያሉ በሰይፍ ሲቀሉ እውነት ነው ያሳዝናል። አንጀታቸው ያራል። እግዚአብሔር የለም ይሉ ይችላሉ። የኢዮብ ሚስት ገና ባሏ በህይወት ይያለ እንዲህ ብለው ነበር፣ ሀብት ንብረትህን እግዚአብሔር አጣ ሀብት ንብረትህን ሰርተህ ታገኘዋለህ አለች የኢዮብ ሚስት። ሀብት ንብረትህን ሰርተህ ታገኘዋለህ፣ ሰርተህ የማታገኘው ጤናህም እኮ ተቃወሰብህ። ታዲያ ሀብትህን መመለስ ባይችል ጤናህን እንኳን መጠበቅ የማይችል አምላክ እያመለክ እስከ መቼ ትኖራለህ? ባርኮ ለእግዚአብሔር ወሙት፣ እግዚአብሔርን ስደበውና ሙት ብላ ታውቃለች። ሰዎች አንዳንድ ጊዜ ከባድ የሚባል ፈተና ሲደርስብን ምላሳችን እስከ ሰማይ ይደርሳል። ይሄ እውነት ነው። እግዚአብሔርን እናማለን። የእነዚህ ህፃናት እናቶችም ዕጣ ፈንታ ይሆኑ የሚሆነው ለምን? እግዚአብሔር እነዚህ ህፃናት የጠራበት መንገድ አይገባቸው። ምናልባት እስኪ ልጠይቃችሁ፣ አስከሬን ታውቃላችሁ? በዚህ ምሳሌ ስገልጠው የበለጠ ግልጥ ይሆንላችኋል ነገሩ፣ ትምህርቱ ምን ይያልኩ እንደሆነ። አስከሬን ታውቃላችሁ? የህፃን ጥያቄ ሆነባችሁ አይደል? ግድ የለም ንገሩ። ታውቃላችሁ አታውቁ? ምንድነው አስከሬን ማለት? ምን ማለት ነው አስከሬን? የሞተ ሰው በድን ማለት ነው አይደለም? ሬሳ ማለት ነው አይደለም? ግን የሚገርመው መጀመሪያ ያው እንዳትደነግጡ ይቅርታ፣ ሁላችንም አስከሬኖች ነን። አሁን በህይወት ስጋ ያለን አሁን እንመላችሁ አስከሬኖች ነን። ስለምንሞት አይደለም፣ አሁን ሳንሞት ራሱ አስከሬን ነን። ለምሳሌ ሁለት ነገር ልንገራችሁ። ስለ ይሁዳ መጽሐፍ ቅዱስ ሲናገር የሚጠብቀውን ሙዳየ ምጽዋት ተሸካሚ ነበርና አስከሬነ ምጽዋት ነው ወያቅብ አስከሬነ ምጽዋት ዘቀምጠራ ነው የሚለው። ምን ማለት ነው? አስከሬነ ምጽዋት ማለት የብር ሳጥን ይጠብቅ ነበር ማለት ነው። አስከሬን ማለት ሳጥን ማለት ነው። በደንብ ያዙልኝ። አስከሬን ማለት ምን ማለት አልኳችሁ? ደግሞ ይሄን ከያዛችሁ ተመልከቱ። ዝም ብሎ የእንጨት ሳጥን ብቻ የብረት ሳጥን ብቻ አይደለም፣ ኮረጆ ብቻ አይደለም ሳጥን የሚባለው። አባ ጊዮርጊስ እመቤታችንን ሲያመሰግናት እስኪ አብራችሁ በሉ፣ ከአባ ጊዮርጊስ አስከሬነ ወርቅ በሉ እስኪ፣ ጽሩይ መዝገበ ባህሬ። ባጭሩ የንጹህ ወርቅ ሳጥን ማለት ነው። የንጹህ ወርቅ ሳጥን ምን አልኳችሁ? ወርቅ መድኃኒታችን ኢየሱስ ክርስቶስ ነው። ወርቅ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ቅዱስ ኤፍሬም ይሄንን ተረጉማል። ሳጥን እመቤታችን ቅድስት ድንግል ማርያም ናት። ሳጥኑ ናት ማለት የንጹህ ወርቅ ሳጥን ማለት ኢየሱስ ክርስቶስ ማይጸኗ ስንት ወር ኖሮባታል? 9 ወር ከአምስት ቀን። ስለዚህ የንጹህ ወርቅ ኢየሱስ ክርስቶስ ማደሪያው ማለት ነው ሳጥን ማለት። በሌላ መልኩ ደግሞ ሶስተኛው ትርጉም ነፍሳችን ወይም ደግሞ ስጋችን የነፍሳችን ሳጥን ነው። ስጋችን ለነፍሳችን ምንድነው አልኳችሁ? ለዚያ ነው በህይወት ያለ ሰው ማስከሬን የሚባለው። አሁን ላምጣላችሁ። እስኪ አሁን ከነገርኳችሁ ነገር ተነስታችሁ እነዚህ ህፃናት የሚያለቅሱት ለሞቱት ህፃናት ማለት ነው የሚያለቅሱት ሚንሰፈሰፉት ላስከሬናቸው ነው ወይስ ለነፍሳቸው?
كريستوس أملاك أشن من علماتي وساسر لاي إتفره ومولا إليك أتلو سقاكم ولا نفسكم السا إيكلو قتلو تا سقاكوني مقرلو أتشون أتفرو نفس أتشون مقدل أيتشال أتشون مننا نفس المقدل إيتشال الكريستيانوج يهز آناتو النفس بسيف مارد إيتشال سلزي إناتو چي يالك أسوين برو تلمانو لاسكرينو لسقاو أدل لاسكرين باماري نيو نقرو لمنو مالتنو لساتنو أدل لساتنو نو أدل እስኪ በመሳሌ አሁን መሳሌውን በመሳሌ ላስረዳችሁ እናንተ ሽቱ ገስታችሁ በጣም ውድ ሽቱ መጥቶላችሁ ወይም ገስታችሁ አይበለውና አስፋልት ላይ ድንጋይ ላይ ይሆን ሚሰብር ነገር ላይ ወድቆባችሁ ተሰበረ ወይኔ ጠርሙሴ ነምትሉ ወይኔ ሽቱ ነው አይደል ምንድነው ጠርሙሱን የምትፈልጉት ስለ ሽቱ ነው ወይስ ሽቱን ነው ስለ ጠርሙሱ የምትፈልጉት ይሆን እንደው ቀላል ወንዝ መስሎት አንዱ ወንዝ ሲሻገር ይባላል أنا ወንዙ ትንሽ ገፋ ሲያደርገው ወይኔ ስልኬ አላሉ እሱን ይወሰደው ከሆነ ስልኬ የሚለው ምናልባት እንግዲህ አይፎን ተገስቶለት መስ ግን ቢሆ እንደው ምን ስልክ እንደሆነ እንጃ ብቻ አላውቅም ቢያሳዩን ጥሩ ነበር ምን ስልክ ቢሆን ግን ነፍሱን ይተካለታል አንዳንድ ሰው እንደዚህ ነው የሚያልፈውንና በብር የሚገዛውን ነገር የበለጠ ያስበው ያስጨንቀው እኛ ማለት ይው ተመልከቱ ስጋችን ለነፍሳችን አስከሬን ነው ወይም ደግሞ ሳጥን ነው ሳጥኑ ሳይፈታ ደግሞ ስጦታው አይገኝ ሳጥኑ ሳይፈታ ከወርቅ ከእንቁ ከአልማዝ በላይ የከበረች ነፍሳችን ወደ እግዚአብሔር የምትሄደው ሳጥናችን ተፈቶ ነው ምናችን ማለት ነው በሌላ አነጋገር ስጋችን ማለት ነው እንን ሳጥን እግዚአብሔር በፈለገ ጊዜ ይፈታዋል አንዳንዶቻችን በህፃንነታችን ጊዜ ሌሎቻችን በጎልማስነት ጊዜ ሌሎቻችን በሽምግልና ጊዜ ልንጠራ እንችላለን አምላካችን እግዚአብሔር በፈለገ ጊዜ የዘራውን ተክል መውሰድ ይችላል እነዚህ እናቶች ስለ ልጆቻቸው ሊያለቅሱም ይችላሉ ምን አለ ባልፈጠራቸው ነው የሚሉት መፈጠርና ለመፈጠር ትልቅ ልዩነት አለ በጣም ልዩነት አለ ሰው ባሪያ እግዚአብሔር ከተፈጠረ በኋላ ሰው ሆኖ መሞትና ሰው ሆኖ ሳይቀር ዝም ብሎ መቅረት ልዩነት አለው ሱና ሆና ልናገርም ጊዜው አይፈቅድም ለማንኛውም አምላካችን እግዚአብሔር ራሱ ገበሬ ይባላል በሌላ አነጋገር ምን ይባላል አልኳችሁ አቤት ማቴዎስ 13 ላይ ክርስቶስ ራሱን በዘርዘሪ መስሎታል ገበሬ ማለት ነው ቅዱስ ያሬድም ሐራሲ በእርፈ መስቀል ይለዋል በመስቀሉ የሚያርስ ገበሬ ማለት ነው ተመልከቱ ይሄ ገበሬ እኛን እዚህ ምድር ላይ ዘርቶናል ሐራሲ በመስቀሉ ምድርን አርሶ ማለት ምድርን ባርኮ ክርስቲያኖችንና ክርስትናን ምድር ላይ ዘርቷል ክርስትናን ምድር ላይ የዘራው አምላካችን እኛን ክርስቲያኖችን ምድር ላይ ከዘራ በኋላ አንዳንዶቻችንን በአበባነታችን ይፈልገናል መቼ ይፈልገናል አቤት በአበባነታችን ይፈልገናል አንዳንዶቻችን ደግሞ ከጎመራን በኋላ ከአበባነት ትንሽ ከፍ ካልን በኋላ ሌሎቻችን ደግሞ ፍሬያማ ሆነን ከበሰልን በኋላ በደንብ ይፈልገናል እነዚህን ጻናት እግዚአብሔር ገና ለጋ ቀን በጠሆነው ሳለ ጠራቸው ውለው ሲያድሩ እንደሚጠወልጉ ያውቃል ይሄ ማለት አምላካችን እግዚአብሔር በየትኛው ምድሚያችን ሊመጣ ይችላል በቤተሰብ በጓደኛ በጎረቤት በምን እንዲህ አይነት ነገር ሲከሰት ማለት ያለባቸው እግዚአብሔር የወደደውን አደረገ ነው እግዚአብሔር ምን ያለውን አደረገ እድሜ ሲበዛ መጠራጠር መቻል አለባችሁ እድሜ ሲበዛ ጠርጥሩ ይሄ ማለት እድሜ የጠገቡ ሽማግሌዎች አጥያተኞች ናቸው ይያልኳችሁ አይደለም ሉቃስ 13 ላሳስባችሁ ፈልጌ ነው የሉቃስ ወንጌል ምዕራፍ 13 ላይ ያቺ ረጅም እድሜ የተሰጣት በለስ ስላፈራች ነው ወይስ ስላላፈራች እስኪ ንገሩ አያችሁት ዛሬ ነገ ታፈራለች ተብሎ ስትጠበቅ አታፈራም እና ጌታዋ በሷ ቦታ ሌላ የሚያፈራ በለስ መተከል ስላለበት ይችን ቀላት ሲለው ጌታዬ ሆይ የዘንድሮን ምን በላት ይለበል የማያፈሩ በለሶች ናቸው እንዲያውም ረጅም እድሜ የሚኖራቸው አንዳንድ ጊዜ ሽበት የሚቀድማቸው ልቦች አሉ ጸጉር የሚቀየርባቸው እግዚአብሔር በስነ ተፈጥሮ ያስተምራል ዛፍ እንኳን ቅርፊት ይቀይራል አዲስ አመት ይመጣ አይታችሁ ከሆነ ተውት ቅርፊት ባይቀይር እንኳን ቢያንስ ቅርንጫፉን እንኳን ሊቀይር ይችላል ዛፍ የወንጌል ትምህርት ተፈጥሮ እድሜ እማያበስላቸውና እማይለውጣቸው ሰዎች ካሉ በክፋት በክህደት የሚኖሩ ካሉ
سلنا سوبلو كدوسان ملايك رجم دمي تأيكال ما يبسلو كهونا يا وقتي دمي تراجعون عندان نجزي جنبا بقونس بكدسنا بكبر يمينو رو كريستيانوش ناجا من اندمي هنا يتاوك نجزي عبي هربا وقا كناجا هات قاتلي تبكاتشو كناجا رخوصة لي تبكاتشو أسكت دمو ميت أراجعون باباتو تشنا ببدلنوش كفاتن داي ساتفو النزهين سانات نجزي عبي هرندت الرامالتنو زيابي هيري تري من قدو بزونو سوبت الران من قدن دن هيدك زيابي هير لباتشن ناس فالن سوبت الران من قد هيدن سوبت الران هاي مانوت نورن بكأن هاي مانوت مبقو هاي مقبارن دن نور زيابي هير بهاي مانوت مقبارن مياسنان بما جرشام عندي تنتب تناغر ريت مرتين جرسان يسمى جوين اتشي نتم من دنات بزوك زي اندو مهابر او ميديا لاي سلا يوت بي يوولتا او ناكروان اهوني نعملاك تسدد سنن ايوت كريستوس عملاك نو يلالو ግን ደግሞ ፈርቶ እየተሰደደ እኮ ነው አምላክ የሚሉት ይላሉ። ፈርቶ እንዳልተሰደደ ሌሎቹ ባይደርሳቸው እንኳን ይሄ ትምርት እኛ ማወቅ መቻል አለብን። አዎ በለበሰው ስጋ ፍርሃት ይስማማዋል ያለ ጊዜው መሞት የለበትም ያለ ጊዜው መሰቀል የለበትም ወዶ በፈቃዱ የሚሞተውን ሞት እስኪ ሞት ድረስ። ግን ደግሞ ይህ ስደት የበረከት ነው። ይህ ስደት የምንድን ነው አልኳችሁ? ስንት አመት ቆየች መቤታችን በስደት? ሰማችሁም እድሜውን ጊዜውን 3 አመት ከስንት? እሺ አሁን ይሄን ታሪክ አልተርክም። መስቀል እዚህ ምድር ላይ ግሸን ደብረ ከርቤ ተራራ ላይ ስካርፍ ድረስ ምን ያህል ጊዜ ቆየበት ይመስላችኋል? 3 አመት ከ6 ወር። አስቀድሞ ለሚሰቀልበት መስቀል ርስ አድርጎ የመረጣት ኢትዮጵያን እሱ ራሱ በስደት የቆየባቸው በአፍሪካ ምድር ስደተኛ ሆኖ ከእናቱ ጋር የቆየባቸው ጊዜያትም 3 አመት እና 6 ወራት ናቸው። 3 አመታት እና 6 ወራት መስቀሉ እዚህ ኢትዮጵያ ላይ የቆየው ግሸን ስካርፍ ድረስ ከቦታ ቦታ እየተንቀሳቀሰ ስንት ጊዜ አልኳችሁ? 3 አመት ከ6 ወር። ልክ እንደ ክርስቶስ አምላኩ ክርስቶስ እናቱ ድንግል እዚህ ምድር አፍሪካ ላይ 3 አመት ከ6 ወር ቆይታ ነበር። ሌላ ጥልቅ ምስጢር አለው። ሌሎቹ ሌላ ጊዜ ይነግሯቸዋል። እኔ ለነግራችሁ የምፈልገው አንደኛ ይሄ ምስጢር ተፈጻሚ መሆን ነበረበት፣ ሁለተኛ ክርስቶስ አምላካችን ሲሰደድ ከቅዱስ ቄርሎስ ጋር አብራችሁ በሉ ወሶ በሰማይ ከእስኪ በሉ እንዘይብል ተሰደ እግዚእነ ይምሰልከ ፈሪሆ አላ ከመያጉዮ ለዘሰደደነ እምገነት። ስማ ክርስቶስ አምላከ እንደ ተሰደደ ብትሰማ ፈርቶ እንዳይመስልህ። ምን እንዳይመስልህ? ሄሮድስን ፈርቶ እንዳይመስልህ ከገነት ያሰደደህን አሳዳጅህን ዲያብሎስን ያሰደድልህ ዘንድ ነው። ስላንተ ተሰዶ ስላንተ ህፃን እንደሆነ ሁሉ ስላንተ ተሰዶ አሳዳጅህን አሳዶ አንተን ወደ ቀደመ ክብርህ ወደ ቀደመ ሀገርህ ወደ ቀደመ ጸጋህ ይመልስህ ዘንድ አምላክህ እግዚአብሔር ስላንተ ተሰደደ እንጂ ፈርቶ የተሰደደ እንዳይመስልህ አለ። ቅዱስ ቄርሎስ እውነት ነው አባታችን የተናገረው ማስረጃ። ቅድስት ድንግል ማርያም ሄሮድስ በፈለጋት ጊዜ ነው ስደት የጀመረችው። ያን ጊዜ ደግሞ የምታስተውሉት ማቴዎስ ምዕራፍ 2 ላይ ያሉት 3 ነገስታት ከጌታችን ከኢየሱስ ክርስቶስ ዘንድ ደርሰው ወርቅ ጣን ከርቤ ሰጥተው ነው የሄዱት። እና እመቤታችን እስከ አፍንጫቸው የታጠቁ የባቢሎን ነገስታት አብረሽን ተሰደጂ ወደ ሀገራችን እንሂድ እዚህ በረት ውስጥ ምን ታደርጋለሽ ብለዋት ነበር። ጊዘንሽ እንሂድ በባቢሎን ብለዋት ነበር። እመቤታችን በባቢሎን ሰራዊት ታጅባ ወደ ባቢሎን መሄድ አልፈለገችም። የባቢሎን ነገስታት ያጀባት ሰረገላቸውን ሰጥተዋት ወደ ባቢሎን መሄድ አልፈለገችም። ፈርታ ቢሆን የስደቱ ምስጢር ፍርሃት ብቻ ሆኖ ቢሆን ኖሮ እመቤታችን መሰደድ የነበረባት በባቢሎን ነገስታትና ሰራዊት ጥላ ስር ሆና ነበር። የስደት ፍርሃት ቢሆን ኖሮ የፍራት ስደት ቢሆን ኖሮ ግን የተሰደደችው ከማጋር ነው። ደካማ ውሻ ቢመጣ እንኳን ሊረዳት የማይችል ደካማ ቀበሮ ቢመጣ እንኳን ሊታደጋት የማይችል አረጋዊው ዮሴፍ ነው
لسدت تمرتو ان كوان كيروس وتادر ان كوان كانبسا ان كوان كنبر ان كوان كشفتا كتننش عراويت ان كوان متادغايتل ميوسف شماغلي نو الله لما لت بتشا نو لما صنات بتشا نو لما صناناتم چمر نو ابرو هيدو يسدتوم تكافاي لمهون نو كريستوس املاكاچن يتسددو انيا كجنت يتسدن سدتنيوچ የገነት ዲያስፖራዎች ማለት እዚህ ዓለም ዲያስፖራዎች ቅዱስ ወይም ደግሞ ቅዱሳት መጻሕፍት ሀብታችንን አይደለም ያዩ ስደተኛ መሆናችንን ነውና የመጀመሪያው ዲያስፖራ ማን ይመስላችኋል? አታስተውሱትም? አዳም ነው። በአዳም በኩል ሁላችንም የምድር ዲያስፖራዎች ነን። ባህር ስለላልከፈልን የሆነ የውጭ ሀገር ቪዛ ስለሌለን እንደዛ እንዳይመስላችሁ ሁላችንም ስደተኞች ነን። ከገነት የተሰደድን ስደተኞች እና ታዲያ አምላካችን የተሰደደው ይህን ስደተኛ ዓለም ከምድረ ፋይድ ከጎደለው ዓለም ወደ ቀደመ ክብሩ ወደ ቀደመ ጸጋው ይመልሰው ዘንድ ነው። ስለኛ የተሰደደ ስደታችንን ተሰደደ ወደ ቀደመ ክብራችንና ጸጋችን ይመልሰን እግዚአብሔር ይክበር ይመስገን። ስደቱን ጸጋ ያደረገልን አምላካችን እግዚአብሔር የስደት ጸጋዋን በረከቷን የሰጠችን ቅድስት ድንግል ማርያም እናታችን ስሟ ይክበር ይመስገን ከፍ ከፍ ይበል። የእግዚአብሔር የመንገድ የእግዚአብሔር ጥሪ አምላካችን እግዚአብሔር በስደቱ ጠርቶናል። ከሷ ጋር ተሰደን የስደቷ ተካፋይ ስደቷ በረከት ከኛ ጋር ይሁን ዘንድ የሷ አማላጅነት የልጇ ቸርነት ከሁላችን ጋር ይሁን።